እንደምን አላችሁ ጋይስ ዛሬ ደግሞ ባዲስ ቪዲዮ ተገናኝተናል ከረጅም ጊዜ በኋላ ደግሞ ሌላ ቪዲዮ ይዤላችሁ ቀርብ ያለው በዚህ ቪዲዮ አብረን እናየው የወሎ ስታይል ሙዚቃ እንዴት እንደምናቀናብር ይሆናል አብረን አብዛኞቻችሁ የምታውቁትን መዝሙር አንድ ላይ እናቀናብራለን ማለት ነው ኦሬዲ ጊዜ ለመቆጠብ እንዲመች ምፈልጋቸውን ኢንስትሩመንቶች ሁሉ እዚህ ጋር እንደምታዩቸው ሰሌክት አድርጌ ደርድሬያቸዋለሁ ኦልሞስት ሁሉም ሄሊዮን ሶኒክ እና አንድ ደግሞ የፕሮሎ ከሚባሉት ፕለጊኖች የኢንስትሩመንት ፕለጊኖች ውስጥ ባሉ ድምጾች ነው የተጠቀምኩት የሱም ያው በተለይ እኔ የምጠቀመውን አይነት ኪቤዝ ቨርዥን የምጠቀሙ ከሆነ ድምጾቹ ኢዝሊ አቬለብል እንዲሆኑላችሁ ተጨማሪ ፕለጊኖች ሳትጠቀሙ እንዴት አሁን የምንሰራው ሙዚቃ መስራት እንደምትችሉ ለማሳየት እንዲቀል ነው ያው የተለያዩ ኢንስትሩመንቶችን ብትጠቀም ኖሮ ምናልባት እነዛን ድምጾች ለማምጣት የምትቸገሩበት አጋጣሚ ሊኖር ስለሚችል አሁን ግን ኦልሬዲ አቬለብል በሆኑልን ፕለጊኖች ቪኤስቲ ፕለጊኖች ተጠቅመን ሙዚቃውን እንሰራለን ማለት ነው ሶ ለድራም ኦልሞስት እኔ እዚህ ጋር የፈለኳቸው ሶስት አይነት የድራም ሴቶች አሉ መጀመሪያ ላይ እዚህ ጋር አርኤንቢ ኪት 3 የሚለው ሞሮፍ የምፈልገውን አይነት ኪክ ስለያዘልኝ እሱን ኦልሬዲ ቀድሜ መርጫዋለሁ ረገጥ ያለ ይሄ ቲፒካል አይነት ወሎ ስታይል ለመስራት እንዲመቸን ረገጥ ያለ ኪክ ስለፈለኩኝ ነው ቀጥሎ የስኔር ድምጾችን የያዘ የቮይስ ፕሪሴት ነው ያለው ብዙ ስኔሮችን አንድ ላይ ያቀፈ ቮይስ ፕሪሴት ነው እኔ ግን የፈለኩትን ብቻ ስኔር ተጠቀማለሁ ሶስተኛው ደግሞ ለይፈለኩት ለሞሮፍ ይሄ ድራይን ስታንዳርድ ኪት የሚለው ሄሊዮን ሶኒክ ውስጥ መታገኙት ድምጽ ማለት ነው ብዙ ጊዜ ስንጠቀመው መታዩት እኔ ሞሮፍ ለኮንጋ ወይም ለቦንጎ ለሱ ነው ለመጠቀም ያሰብኩት ማለት ነው እዚህ ጋር ኤሌክትሪክ ፒያኖ ሄሊዮን ሶኒክ ውስጥ ስቲል ዳይኖ ኢ ፒያኖ የሚለውን ገብሳችሁ ሰርች ብታረጉት ታገኙታላችሁ እሱ ረጋ ያለ ፒያኖ ድምጽ ስለፈለኩ እሱን መርጫለሁ ሌላ እንደ ማጀባ እንዲሆን ክላቪ ነገር የፌዚንግ ክላቪኔት የሚለውን የክላቪ ቮይስ መርጫለሁ ለባክግራውንድ ስትሪንግ ደግሞ ማጀባ እንዲሆን slow movie strings emilo sun marichallo le brass section soste aynet brassochin select aragiyallo hulettenyaun brass derbiyallo octave'un and higher up bemechemer yemejemeryaw brass zigar brass section bilachu zigar james 0062 bemilo magnet tichilallachu lelanyaw big band brass 2 emilo hulettenya brass honal ኦክቴቭን አክጠቅኝ ደግሞ ራሱኑ ዱፕሊኬት አድርጌዋለሁ ከዛን እዚህ ጋር ብራስ 3 ሚዲየም ብራስ ሴክሽን የሚለውን እሱ ጋር ማለት ነው ሶስቱን ስንደርብ ጥሩ የብራስ ድምፅ ያመጣልናል ብዬ ስላሰብኩ ነው እሺ ከዛ በኋላ ሲንዞች መካከል ሄሊዮን እነዚህ ሁሉ አሁን የብራስ ድምጾች ሄሊዮን ሶኒክ ውስጥ ነው ያሉት ስለዚህ ሌላ አንድ ሲንዝ ደግሞ ከሄሊዮን ሶኒክ ዳይናሚክ ሚኒ የሚለው እዚህ ጋር መታየት እሱ አለ ስለዚህ እሱን መርጫለሁ መጨረሻ ላይ ፕሮሎግ የሚል ሁለተኛ ሲንዝ ፕሮሎግ ከሚባለው ፕለጊን አብሮ ከኪዩቤዝ ጋር ከሚመጣው ፕለጊን ጋር እዛ ውስጥ ያለውን ቮይስ ሴቲንግ ስሞል ስኩዌር የሚለውን እሱ መርጫለሁ መጨረሻ ላይ ቤዝ እዚህ ጋር ትራይሎጂ የሚለውን መርጫለሁ ያው ኢዚሊ ለማግኘት ከትራይሎጂ ይልቅ እዛው ሄሊዮን ሶኒክ ያሉትን ቤዞች መጠቀም እንችላለን እሱ ለመጠቀም ያህል
እዚህ ጋር ኤሌክትሪክ ወይም ደግሞ ቤዝ ብዬ በገባም አክቹሊ ታገኙታላችሁ። ቤዝ ብለን ብንገባም እናገኘዋለን። ቤዝ ስንል እዚህ ጋር እስቲ ፍሬትለስ ይላል። ኤሌክትሪክ ቤዝ ቪኤክስ የሚለውን እሱኛውን መምረጥ ሞር ይሻለ ነው። ኦክቴቫን እናስተካክላት። እሺ፣ ስለዚህ እዚህ ጋር ቤዝ ሄሎን ሶኒክ ውስጥ ኤሌክትሪክ ቤዝ ቪኤክስ የሚለውን ሰሌክት አድርገናል። ስለዚህ አብዛኛው ነገር አስተካክለናል። ሜቢ የቤዙን ድምፅ ከፍ ማድረግ ሊያስፈልገን ይችላል። ቀስ ብለን ባላንስ እናደርገዋለን። እዚህ ጋር ቮካል ሪከርድ ማድረግበትን ትራክ እዚህ ጋር ኦልሬዲ ኢኪዩ አድርግ ያለው ለእኔ ድምፅ በሚሆን ለሜል ቮይስ በሚሆን ሴቲንግ ኢንሰርቶች እዚህ ጋር ውስጥ አውቶቱን አለ፣ ኮምፕረሰር አለ፣ ዲኤስአር አለ፣ ጌት አለ። እሱን ሴታፕ ከዚህ በፊት ባለ ቱቶሪያል ላይ ስላሳየኋችሁ ደግሞ ማሳት አያስፈልግም። እዚህ ጋር ለብቻ ቪኤፍኤክስ ቪኤፍኤክስ አልኩኝ ይቅርታ፣ ኤፌክስ ትራክ ወይም ኢፌክት ትራክ ለብቻ አዘጋጅቼ የሪቨርብ ሩም ወርክስ የሚለውን ሪቨርብ እና ፒንግ ፖንግ ዲሌይን ኦልሬዲ ሰሌክት ካረኩ በኋላ እዚህ ጋር ሴንድ በሚለው ኦፕሽን ማለት ቮካል የሚለው የኦዲዮ ቻናል ጋር ሄጄ ሴንድ በሚለው መርጠዋለሁ። ይሄኛው ቮካል ኤፌክስ ብዬ ሴቭ ያደረኩትን ኢፌክት እዚህ ጋር አክቲቬት አደረገዋለሁ። ማነው ኦሬንጅ ይበራል እንደምታዩት። ስለዚህ ኦልሬዲ ይሄ ሴታፔ ይሄን ይመስላል። እያንዳንዱ ኢንስትሩመንት ከምመርጥ ያው ለአሰራር እንዲያመቸን በሚል ብዬ ነው የምንሰራው። መዝሙር ውለታው በዛብኝ የሚለው መዝሙር ያገኘው ይደግን ይሆናል። ስለዚህ አብረን ያው ስቴፖቹን እየተከታተልን እናቀናብራለን ማለት ነው። ሶ አስ ዩዥዋል ብዙ ጊዜ እኔ ስጀምር እስካሁን በምሰራቸው ፕሮጀክት እንዳያችሁ በድራም ነው የምጀምረው። እዚህ ጋር ክላፑም ስለተመቸኝ ኦልሬዲ እችኛዋን እርግጥ የምትለዋን ኪክ መርጣለሁ መጀመሪያ። ሶ ሁለት ባር መርጫ አለው። ክሊኩን ወይም ደግሞ እዚች ጋር ሜትሮኖማን አብረና ከዛን ኪኩን ቀስ ብዬ ከዛን ክላፑን ሪከርድ አደርጋለሁ። እሺ ገባለው። ሰሌክት አደርግና እዚህ ጋር ትንሽ የተዛቡ ሪትሞች እንዳሉ ታያላችሁ። ፐርፌክት አይደለንም እንግዲህ ስንጫወት ውስጥ ሰው እንደመሆናችን። ስለዚህ ኳንታይዝ ማድረግ ግዴታ ያስፈልገናል። ስለዚህ በምን ኳንታይዝ እናደርጋለን? በፕራይመርሊ እንደዚህ አይነት ረጋ ያለ ወሎ ቢት ሲሆን 116 ስትሪፕሌት ነው መሆን ያለበት። ግን ለኪኩ ብቻ 18 ስትሪፕሌት አድርገንም ኳንታይዝ ማድረግ እንችላለን እንዳይዛባ፣ ወይም እንዳልነው በ116 ዝም ዘሴም ስናረገው ይመጣልናል። ትንሽ ኳንታይዝ ስናረገው እንኳን ፐርፌክትሊ የማይመጡልንም ቦታዎች እየሰማን ማስተካከል ወይም እዛው ላይ በፒያኖ ኤዲተር ወይም በኖት ኪ ኤዲተሩ ላይ እዚሽ ላይ ማለት ነው ማስተካከል እንችላለን፣ እንዲሙቭ እያደረግን። ኤኒዌይስ ስለዚህ ደርቤ አሁን እዚህ ላይ ውስጥ ልግባ፣ ከዛ ክላፕ አብሬ ይቀዳለሁ ብዙ ሳይ ሞቅ ሳይል እንዳያችሁ ትንሽ መዛባት አለ። ኳንታይዝ ሳረገው እንዲሁም ወደኋላ ሄደብኝ። እኔ ግን እየሰማው በምፈልገው መልኩ አስተካክለዋለሁ። ትንሽ ይህም ወደፊት አለ። ስለዚህ ሌሎቹ ግን አይ ቲንክ ፐርፌክትሊ ይመጣሉ። እዚሽ ጋር ቬሎሲቲው 13 ይላል፣ ይሄኛው 25 ይላል፣ ይሄ 30 31፣ ቬሎሲቲ 24 21 26 19። እሺ ስለዚህ የተወሰኑትን ትንሽ ከፍ ማድረግ ሊያስፈልግ ይችላል። እየሰማን ሶስት ሺ ዝቅ ያለችዋን ትንሽ ላጠጋጋት በቃ። ስለዚህ አሁን ከሌሎቹ ጋር ተኮምፓራብል እንዲሆን ከ20 እስከ 30 ባለው ሬንጅ ነው ያደረኩት ማለት ነው። ብዙ ስብስብ ነገር አይደለም የሰራሁት እዚህ ጋር። ስለዚህ እስቲ እንስማ
ميترونومون اطفوت مالتنا بك سلازيان كيكو انتم بلولينيال مالتنا سيفي ياركو يدالو كيكو نا كلابو ترو مفلقو متولينيال موك رغت يالا عينت فايب نفتر اللي سلازي نيكست ودا maybe እንትሩን ስኔሩን ቀዳለው ማለት ነው እሺ ስኔሩን ቀዳለው ስለዚህ ሰማዋለሁ አሁን ከስኔሩ ጋር ደግሞ ኳንታይዝ አድርጌያለሁ እንዳያችሁት እሺ ስለዚህ ስኔሩን ኳንታይዝ አድርጌው ደና ነው ብዙም የተዛባ ነገር አልተሰማኝም ሶ ኔክስት ኮንጋውን ቀዳለው ይህ ቲፒካል ሙሲያ ወሎ ቢት ስታይልን እንመጣለን ድምጽ ነች ማለት ነው ስለዚህ እሷን ሪከርድ እናረጋታለን እሺ ከዛን ጥሩ ይመስላል እንዲሁም ኳንታይዜሽን የሚያስፈልገው ራስ አይመስልም ግን ትንሽ የተዛባ ነገርውን ለማስተካከል ሰሌክት አድርገን ወይም ሳናረግም አክቹሊ ዝም ብለን ኪዩብ እንነካ ሁሉንም ኳንታይዝ ያረግልናል ምንፈልገውን ፓርት ከደሞ ብለብቻ ሰሌክት አድርገን ኳንታይዝም ማድረግ እንችላለን ስለዚህ አሁን ስሞስት ድራም ጥሩ ይመጣ ይመስላል ስለዚህ ሰሌክት አረግና ኮንትሮል ዲ ስነካ ዱፕሊኬት ያረጋልኝ ይሄዳል በነካኝ ቁጥር ስለዚህ ቀስ ብዬ አሁን ይሄ ክራሽ ምናምን አስገባለሁ እዚህ ጋር እንደምታዩት ቀስ ያልኩኝ እንዳስፈልጋግነቱ ከተታለው መጀመሪያ ግን እኔ ምን አደርጋለሁ በደም ዱፕሊኬት አድርጌ ጥሩ ሩም እንዲሰጠኝ ለሪከርዲንግ ነው ማረጋው ሶ ምን ዘምረው ያው ምን ቀደው መዝሙር ወለታው በዛብኝ የሚለው ነው በሚመች ድምጽ ኦሬዲ የሚመቸውን ትራንስፖዝ ሰሌክት አድርጌያለሁ ለኔ ድምጽ እንግዲህ የሚሆነው ፕላስ 3 ላይ ነው የሚሆነው ማለት ነው ሶ ቻለ መጠን እንግዲህ ዲያቶኒክ ለማድረግ ሞክራለሁ እንደ ግን እስቲ እንሞክራለን ስለዚህ እስቲ ሜቢ አንድ ሶስት ፓርት ነው የምሰራው የመጀመሪያው ውለታው በዛብኝ ሶ እሱን ፓርት እንሰራለን ከዛን ኢየሱስ ለእኔ በመስቀል ሞተልኝ ውለታው በዛብኝ እሱን ሁለተኛ ፓርት እንሰራለን ከዛም በኋላ የመጨረሻውን ያው ኮንቲኒየስሊ መዝሙሩ ቢቀጥልም ሶስተኛ ይሄን ፓርት ብለን እንጨርሳለን ካይምሮ በላይ ነው የእርሱ ውለታ እንዴት ላመስክ ነው ይህንን ጌታ እያለ ይግላል ሶ እሱን አድርገን እንጨርሳለን ስለዚህ 3 ወይ 4 ሉፕ ነው ሚኖረው ማለት ነው ወይም 3 ወይ 4 ፓተርን ማለት ነው ስለዚህ እስቲ ትንሽ እየዘመርኩ መዝሙሩን እንትን ለማለት ሞክራለሁ ይሄ አሬንጅመንቱን ለጊዜው ቤዚክ የሆነውን አሬንጅመንት በኤሌክትሪክ ፒያኖ ለመጫወት ያ አሁን ቮካሌን ሪከርድ አላረገውም ስለዚህ እንየው እስቲ ሄ ጥሩ አሬንጅመንት ነው አይደለም የሚለውን እየሰማን እናስተካክለዋለን ኳንታይዝ ላርገው አንዳንድ ኤሌክትሪክ ፒያኖም ሆነ ያው ግራንድ ፒያኖ ወይም ሄ አኩስቲክ ፒያኖ ማለት ነው ኳንታይዝ ማድረግ ላያስፈልግ ይችላል የሆነ ሪሊስቲክ የሆነውን ቴስት ፕሪዘርቭ ማድረግ ከፈለግን ሶ ሌሎች ኦፕሽኖችን መጠቀም ይቻላል እዚህ ጋር አሁን ሙሉ በሙሉ ኳንታይዝ አላደርገውም
arrangement እንግዲህ ያው ሚሰራ ይመስላል እንግዲህ we'll try it ቺኒዮን ትንሽ ማሳጠር ያስፈልጋል extend እንዳያረግ ወደ ሌላው section okay ይሄ ነው እንግዲህ ማለት ነው ሁለታ ሁለታ ሁለታው ሚለው part ስለዚህ በስትሪንጉ እስቲ ዝም ብለን ራሱኑ የኤሌክትሪክ ፒያኖን ዱፕሊኬት እናደርግ ጥሩ ይመጣል የሚለውን እንስማ ራሱኑ በኢፒ የተጫወት ነውን ወደ ስትሪንግ ዱፕሊኬት አድርገ ነው ጥሩ ድምፁ ከሆነ ድምፁ ጥሩ ከሆነ ዊ ካን ኮንቲኒው ዊዝ ዛት ኦር ከእንደገና ልንቀጠው እንችላለን እንሽችልን ላጉላት ስለዚህ ይሄን ብቻ የመጀመሪያውን part I think string-ን ምናምን ከEP-ው ጋር ተመሳስሎ ጥሩ blending ስላረገ ዝም ብሎ ብቻ እንትን እናል ቺኛ እንደዚህ መንጨቀ ያለሽ ምትገባውን ክላቪያውን ብቻ እንጨምራለን ማለት ነው እስቲ እንጀምር የተሳሳትኳት ፓርት እንዳለሽ ያው ሰምታችኋል በያስባለው ግን እየሰማን አስተካክለዋለን እቺኛን በ 18 ትሪፕሌት ባስተካክለው ጥሩ ይመጣል ትንሽ ጋር የተሳሳትኩት እንደሰማችሁት ስለዚህ ራሱኑ አመጣዋለሁ እዚህ ጋር ቺኛን ላስተካክል ስለዚህ ሌላ አይ ቲንክ እንትን ብጨምር ደስ ይለኛል ኦርጋን ነገር ትንሽ ይሄ እንደ ማጀምሪያ እዚህ ጋር ከክላቪው ጋር አብሮ የሚጫወት ማለት ነው ኦርጋን ሪሲቭ ማድረግ ይችላል ስለዚህ እዚህ ጋርም ኦርጋን ብዬ ሰርች ላርግስቲ ሞር ኦፍ አኒ ፐርከሽን ኦርጋን ቢሆን ደስ ይለኛል እስቲ ዊል ሲ ምን ጥሩ አማራጭ እንዳለ እናያለን እስቲ ይሄ ደና ይመስላል ዊል ሲ ግን ቮሊዩሙን መቀነስ ያስፈልጋል እስቲ ኦኬ ለካን መረጥኩትም እሺ ከዚህ ጋር አብሮ የሆነ ኦልተርኔቲቭ ያረገ የሆነ አይነት ሃርሞናይዜሽን ሊፈጥር ነው የምፈልገው understand አረጋችሁ በያስባለሁ የሆነ የታርሞናይዜሽን ፓኒንግ ቢኖረው ጥሩ ነው ይሄ 30 ነገር ይሄኛው ይሄ ኔጌቲቭ ይሄ ወደ ሌፍት 30 ይሄ ደግሞ ሜቢ ወደ ራይት 40 ይሄ ማለት ግራና ቀኝ ሆኖ የሆነ አይነት የራሱ ውበት እንዲኖረው ማለት ነው ልድገመው
ግልጽ ነው አይደል? ስኳንታይዝ ይሄን በዋንስ 8 ዝባረጎ አይከፍል بيزو نيدارل بيزو دمص تنش وات يالي مثلن اوكي زش غا تنش يامو ماكنو مثلو اوكي استي يقدوت النيونا من ما استكاك اندال بنال ጋር ተመሳሰለ ከዚህ ጋር እዚህ ጋር መቀየር ይኖርብናል እቺ ዱፕሊኬትድ ትመስላለች እስቲ ደና ይመስላል እሺ የተደራረቡትን እዚህ ጋር መታያቸው ለማጥፋት ሁሉን ሰለክት አረግና delete overlaps poly ሚሎን ሰለክት አረግ base ያው ሲደራረብ ያስጥል አይምር አይንደም ሰሙት እንደሌላ ነገር እንደሌላ ኢንስትሩመንት ብዙ አርማን አይስለማ ያረግ ሪቨርብ ያለ ይመስላል ይሄ ቤስ ከቻል እንቀንሰው ሪቨርብ አይ ቲንክ ሶ ሪቨርቡን እንቀንሰው ደና ሆነ አሁን ኦኬ እዚህ ጋር አይ ቲንክ የፒች ቤንድ ስህተት ሳይፈጠር አይቀርም مش دمصوغا ايونه كفتات يالله يمسلال
نجمر. ስለዚህ አገባቡን ትንሽ እናሳምርለት እዚህ ጋር ክራሽ ምናምን እናፍታ እዚህ ጋር እስቲ ያ ትንሽ ስተት ያለ ይመስላል እናስተካክላለን እሱ አስቴ አይ ቲንክ የረሳ ነገር ሃይ ሃት መጨመር ነው አይ ቲንክ መጨመር እንችላለን ትንሽ ኤክስፔክት እንደረኩት ብዙ ደስ የሚል አይደለም ግን እስቲ እናያለን ዋት ዊ ካን ሞዲፋይ ሜቢ ቬሎሲቲን ማለት ቮሊዩሙን ወቀን ከቀነስ ካረግ ነው ደና ሊሆን ይችላል እስቲ እንስማ እሺ እንደ ኤክስፔክት እንደረኩት አይደለም ስለዚህ ሌላ አይነት ምን ሞክሯለን ይሄ ደና ሳይሆን ቀረም እስቲ ነው እሺ እስቲ ነው ሞክር Okay, stay. Stay. Chini, make sure I'm part of the engineer. እስቲ እዚህ ጋር እንደ ድራም ሮል ነገር እንዲኖር አስቤ ነው
velocity manipulate ማድረግ ይሻላል maybe you got tom tom mask but he tom tom mask tom watch mask but I think this seems fine. So on the first part ya vocal nikdaw malatno. Ngri katsasas ku dagem yekem magdat haykarim. We'll see ngidi how we'll do. ውለታው በዛብን እግዚአብሔር አምላክ ድንቅ ያደረገልን ውለታው በዛልን ውለታው በዛብን ናዝራዊ ወዳጅ ብዙ አደረገልን ውለታው በዛብን ኦኬ ደህና ይመስላል እስቲ ይሄ ተሰነ ሴቲንግ መስተካከል ስላለበት ሪከርዲንግ ላይ ዲሌይ ሊኖር ይችላል ሶ እሱን ቀስ ብለን እናስተካክላለን ውለታው እሺ ስለዚህ አይ ቲንክ ማስተካከያውን እናከናውናለን ውለታው በዛብን እግዚአብሔር አምላክ ድንቅ ያደረገልን ውለታው እዚህ ጋር ሲ ላይ ስለሆነ ድምጽን አዛብቶታል ማለት ዜሮ ላይ ነው ትራንስፖዙ ማለት ነው ያ አውቶቱን እዚ ጋር ፕላስ 3 ማለት አንዱ ለሶስት ኢ ፕራይም ማለት ነው ኢ ሻርፕ ኢ ፕራይም አልኩ ኢ ሻርፕ ላይ ስንመልሰው አይ ቲንክ ደህና ሚሆን ይመስለኛል ውለታው በዛብን እግዚአብሔር አምላክ ድንቅ ያደረገልን ውለታው በዛልን ውለታው በዛብን ናዝራዊ ወዳጅ ብዙ አደረገልን ውለታው በዛብን እሺ አይ ቲንክ ዘ ፈርስት ፓርት ኢዝ ጉድ ሶ ወደ ሁለተኛ ፓርት ብንቀጥል ሳይሻል አይቀርም ሶ እስቲ በራሱ አሬንጅመንት ካን ዊ ዱ ኢት የሚለውን መጀመሪያ እንሞክራለን ሶ ራሱ ነው ይሄንን አሬንጅመንት ሁለት ጊዜ ዱፕሊኬት አድርገን ኤክስፐሪመንት ማድረግ ስለማይከፋ ማለት ነው አዲሽናሊ ዱፕሊኬት እናርገውና እስቲ ኢየሱስ ለኔ በመስቀል ሞተልኝ የሚለው እስቲ እናየዋለን እሺ ያው ኤክስፒሪየንስ ለማድረግ ነው አሬንጅመንቱ ካልመጣ ማይ ቢ ድጋሚ መስራት ሊኖርብን ይችላል ማለት ነው ሙዚቃውን እስቲ እንሞክረው ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ውለታው
በዛብን ኦኬ አይ ቲንክ ደግመን ሌላ አሬንጅመንት መስራት አላስፈልገንም ሙዚቃው አይ ቲንክ ጥሩ ገጥሟል ከ የመጀመሪያው አሬንጅመንት ከዚህኛውም ጋር ጥሩ ስለገጠመ ማለት ነው እንስማው እስቲ ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ውለታው በዛብኝ እሺ ትንሽ አይ ቲንክ አስተካክዬ መቅዳት ስለፈለኩ ደግሜ አንድ ጊዜ ልቅዳው ኦቨርኦል ግን ደህና ነው አይ ቲንክ ጥሩ የገጠመ ይመስለኛል የመጀመሪያ አሬንጅመንት ከዚህኛው ጋር እሺ እስቲ እንሞክረው ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ውለታው በዛብኝ እሺ እስቲ እንስማው ኢየሱስ ለኔ በመስቀል ሞተልኝ እስቲ እንስማው ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ትንሽ የመቆራረጥ ነገር አለው አይ ቲንክ እሱ የ ሪከርድ ሲደረግ የማይክ ሴታፕ ይመስለኛል የመጀመሪያው እና ሁለተኛው ፓርት ግን እስቲ ኮምባይን ይያረኩ ጥሩ አውትፑት ካመጣ እናያለን ኢየሱስ ለኔ በመስቀል ሞተልኝ እስቲ ኢየሱስ ለኔ በመስቀል ሞተልኝ እሺ አይ ቲንክ ትንሽ የመጀመሪያው ፓርት ከእንደገና መቀዳት ሳይኖርበት አይቀርም ኢየሱስ ለኔ በመስቀል ሞተልኝ ኢየሱስ ለኔ በመስቀል ሞተልኝ ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በመስቀል ሞተልኝ ውለታው በዛብኝ ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ውለታው በዛብኝ እሺ አይ ቲንክ ጥሩ ነው አዲሽናል አሬንጅመንት አለ መስራታችን ጊዜ ቆጥበልናል ሶ አንዳንድ የምትጠቀመው ትሪክ ይሄንን ነው አንዳንድ ጊዜ ያው ብዙ አይነት ዘይማ ቫሪየሽን ያለው መዝሙር ምንት በመሰራበት ጊዜ ያው ብዙ አሬንጅመንት መስራት ያው አድካሚ ሊሆን ይችላል ግን አንዳንድ ጊዜ ያው የዘይማዎች ኦቨርላፕ ስለሚኖር አለ ይሄ መደጋገምን ሳናበዛ አንድ አሬንጅመንት ለሁለት የተለያየ ዘይማ ልንጠቀም እንችላለን እሱን እንዴት እንደሚሰራ figure out ምናደርገው ደግሞ experiment በማድረግ ነው እንዳሁኑ ማለት ነው ኦኬ ስለዚህ ሶስተኛው part ካይምሮ በላይ ነው የሚለውን conclude ምናደርገበትን arrangement እንስራ ማለት ነው እሺ ስለዚህ ዝም ብዬ የዘመርኩ መጀመሪያ በኤሌክትሪክ ፒያኖ ብቻ ልጮቶ ስለዚህ ቺን አይ ቲንክ ይሄ መሆን ይችላል ካይምሮ በላይ ነው የርሱ ለታ ምናምን እስከ ነው የሚታ አይ
ثينك اندازي يمسلني سلازي زنبير الجوتا good so let's see andy quantize largo now with this lead pitch paint it's line ash تنش هون إلكتريك بيانو قد ما على لمون سماه نودو على المكان لايف فيلون دايتا إيش لوب لاير جنو ستيل إديت ما رجعش نقتل I hope through overlap here again, through on harmonies here again, when string we had all via seven. Tenish string we give us now. So now, quarter tension now. It was a master again again. You want to learn this one. شستي اش هي بوان سارد اند قدمو كوانتايز ما راك نشال بوان 8 ستريبليت معناتها ني كارتا لقد اردت ان اكون مسلما كنت اكون مسلما كنت اكون مسلما
اوكي تشي ستيتشن نسمع እዚህ ጋር ኦቨርላፕስን ዲሊት እናደርጋለን ፖሊ በሚለው ሞድ እሺ ስለዚህ ድራም ሲሚላር መግቢያ ክራሽ ነገር እንዲኖረው ጋ ያረኳት ሞር ሃይሃቷ ኦፕን እንድትሆን ነው ኦልሞስት ኤቭሪ አዘር ቢት ላይ ማለት ነው የቀድሙ ላይ ኤቭሪ ቢት ተከትሎ የቀድሙ ኤቭሪ አዘር ቢት ላይ ነበር ኦፕን እየነበረ ያለው ይሄ ማለት እንደዚህ እንዲመጣ ነው እንደዚህ ያለ እንዲመጣ ማለት ነው አዲስ ድጋሚ ሪከርድ ከማረግን ኦልሬዲ የሰራሁትን ሞዲፋይ ማድረግ ስለሚቀል ነው የመጨረሻ ሮል ነገር እንስራ ትንሽ አፈጠንኩት ሞር ስትሬትን አውት ለማድረግ እዚህ ክችኛ የማስመሪያ አይነት እንትን አለች ላይን ፓራቦላ ምናምን ማድረግ ይቻላል እኔ በላይን ኦልሬዲ አደረግና ይሄ ነው ስቴፕ በደንብ አሪፍ ላደር አድርጎ ይስልልኛል ችኛዋን እንደዚህ ማረክሰሽ ስለዚህ ይሄን ፓርት እንቅዳው ማለት ነው ጀነራሊ ደና ነው ማጀቢያውን ግን እንቀዳለን ከእንደገና ማጀቢያው ማለት እንደ ያ ብራሱን ሲንዙን ምናምን ስለዚህ ፋይናል ፓርቱን እንቅዳ
ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ ጥሩ ከሆነ ራሱን ዱፕሊኬት ማለት ነው አይምሮ በላይ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግ ነው مش فاتن يالكو مسلاس لذي ليلا بينورن ترونو زيات مش سهل زيات جمركوت كايميرو بلاينو يرسو لتا تنش زيغام التماتشاني مستي كايميرو بلاينو يرسو ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግ ነው ትንሽ ዘግቻለሁ ዋን ፋይናል ቴክ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ ነው የእርሱ ውለታ መስግ ነው ይህንን ጌታ ከአይምሮ ይህንን ጌታ እጅግ ኦኬ ራሱን ዱፕሊኬት ማድረግ ይችላለሁ It looks fine, but it's not there. ይህንን ጌታ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግ ነው ይህንን ጌታ ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግ ነው ስለዚህ ላገጣጥመው ታው በዛብኝ ኦኬ እችን ፓርት ኦቨርላፕ እንዳያረግ ብቻ ኦኬ እንስቲ አንድ ላይ ወጥ ሆኖ እንስማው ማለት ነው የተወሰነ ማጀባ ስቲል ያስፈልጋል ግን ኦኬ እንስማው ውለታው በዛብ እግዚአብሔር አምላክ ድንቅ ያደረገል ውለታው Maybe we can add the auto-tune more effect tinish mechemer inchilalen kazi belaya more strong le maraka 7 ውለታው በዛብኝ ናዝራዊ ወዳጅ ብዙ አደረገልኝ ውለታው በዛብኝ I think chin overlap ya ma katatel yallebin na katatlo allen ash chin ahun ezi ga yarako yallot menalbat follow lemarak kebarachu audio terararbo andu lelaw ndayeshefnaw migetatemobeten part exactly felge ezi ga be beat level be quantize level maragaw ezish gar chin move lemarag ndiyamechin sila ስለሚያቀልልኝ ነው ከዛ በኋላ ቺን ሰሌክት አረግና ሁለት መፈልጋቸውን ኦዲዮ ኤክስ ምትለዋን ስነካ ኦቨርላፕ ያረግልኛል ታው በዛብ ኢየሱስ ለኔ በመስቀል ሞተል ይሁንና ውለታው በዛብ እግዚአብሔር አምላክ ድንቅ ያደረገል ውለታው ውለታው በዛብኝ ናዝራዊ ወዳጅ ብዙ አደረገልኝ ውለታው በዛብኝ
ኢየሱስ ለኔ በመስቀል ሞተልኝ ውለታው በዛብኝ በእንጨት ተንጠልጥሎ እርግማን ሆነልኝ ውለታው በዛብኝ በከበረ ደሙ በውድ ዋጋ ገዛኝ ውለታው በዛብኝ ሲጠራኝ ብቻዬን ዛሬ ግን አበዛኝ ውለታው በዛብኝ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግነው ይህንን ጌታ ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግነው ይህንን ጌታ እጅግ ብዙ ነው የእርሱ ውለታ እንዴት ላመስግነው ይህንን ጌታ ከአይምሮ በላይ ነው የእርሱ ውለታ እንዴት ላመስግነው ይህንን ጌታ እሺ አይ ቲንክ ደህና ይመስላል So what we will do next is like a brass na be scenes majeb maletno I think be brass majemaria majebachin tru imeslenyal and brassun ka scenes gal jerebon ash let's out besapu xavier amlaki din gadergel Okay, ስለዚህ አሁን ሰሌክት እናርገው እናስተካክል ካለብን ኳንታይዝ ማድረግ ያለብን ነገር እናስተካክላለን ውለታው በዛብኝ እግዚአብሔር አምላኬ ድንቅ ያደረገልኝ ውለታው በዛብኝ ውለታው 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 በዛብኝ እግዚአብሔር አምላኬ ድንቅ ያደረገልኝ ውለታው በዛብኝ ውለታው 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 እግዚአብሔር አምላኬ ድንቅ ያደረገልኝ ትንሽ የኛው ደረቅ አያ ላይ መሰለኝ የኛው ሲንዝ ሊድ ስለዚህ ብንጨምርበት ሪቨርብ ነገር ጥሩ ይመስለኛል በኔ ኦፒኒየን ስለዚህ እዚህ ጋር ሩም ወርክስ አሪና መተዋን ኢፌክት ያው ብዙ ጊዜ ተጠቀማ ስለምታውቋት እሷን ጨምራለሁ እዚህ ጋ ትንሽ ማስተካከያ ሳያስፈልገኝ አይቀርም ኦኬ እስቲ እንስማው ይሄን ውለታው በዛብኝ እግዚአብሔር አምላኬ ድንቅ ያደረገልኝ ኦልሞስት ተመሳሳይ አይነት ማጀብ ያለው ውለታው በዛልኝ የሚለው ላይ ስለዚህ ሁሴይ ለኔ በመስቀል ሞተልኝ
ولتهاو بزبن بنجت تنتلت لو ارقمان هون اللي ولتهاو بزبن بكبر دمو بوت واقع قزاين ولتهاو بزبن سيدران بتشاين داريقنا بزاين ولتهاو بزبن جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا يهون لا يتسلمي لهي اللي بتشاو انتر مارك اسفل قوهل ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا جبزونو يرسو لتا ديت لامسكنو يهنن جيتا كايم روبلاينو يرسو لتا ديت لامسكنو يهنن جيتا Deslamesk no, yehnen gita kaim robelaino, yersu letan deslamesk no, yehnen
ጌታ እጅ ብዙ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ ከአይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ እጅ ብዙ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ ከአይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ እጅ ብዙ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ ከአይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ እጅ ብዙ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ ከአይምሮ በላይ ነው የርሱ ለታ እንዴት ላመስግነው ይህንን ጌታ እጅ ብዙ ነው የርሱ ስለዚህችን ወደዚህ ኮፒ አርገን ጥሩ ብሪጅ ለመስራት እንሞክራለን ማለት ነው ወይም ኢንትሮ ለመስራት እሺ ስለዚህ አሁን እዚህ ጋር ጥሩ አካምፓኒ የሚያደርገው ወይም ኢንትሮዲስ የሚያደርገው ሙዚቃውን ኢንትሮዲስ የሚያደርገውን አይ ሚን መዝሙሩን ኢንትሮዲስ የሚያደርገውን ብሪጅ እንሰራለን ለመስራት እንሞክራለን አት ሊስት እሺ እስቲ ኦን ዘ ስፖት እንግዲህ የሚመጣልን ነገር ካለ እንሞክራለን እንደገና ሙከር እስቲ እስቲ ከመዝሙሩ ጋር የሚሄድ ነገር ሌላም ኤክስፐሪመንት እናርግ እስቲ
ትሬድ ያለ ይመስለኛል this new neighbor okay let's see seems good chinyon part bcha sidegem latfas azi gara mo chinyon btnor tro no chi mecha chamar yetederegechu chinyon malet እሺ አይ ቲንክ ኢንትሮን ኦልሞስት ጨርሰናል ለከ ኢንትሮ በፊት ግን ይሆነች እንደ ለስለስ አርጋ መትገባ ነገር ካስፈለገ ሜቢ ሹድ ዊ ትራይ ኤክስፐሪመንት ማድረግ አይከፋም እስቲ እናየዋለን ኦኬ Justinia
እስቲ Still Sí. Dice Shara, el Steam, no creo. Sí, Steam. Okay, any Misla lighting project action? It looks good. It sounds good actually. And the finalize Lamarag Kasamano, I think. Export again. Yeah, finalize Maragan Chilalem, while it's no. So let's see, let me check the index in this mo. Nazrawi would I give it whatever you think?
Okay guys, ngidi ye wollo style yesaran bet project finalize agnal. Projectun qelal argey lemesrat ne mokerkut. Bizu instrumentoch albezum. Most lelelo projectoch kazi belay bizu instrumentoch mettakam inchil neber. Abzañochu demo almost hullum actually Helion Sonic ustna እንዲሁም ደግሞ ፕሮሎግ የሚባለው ከኪዩኤስ ጋር አብረው የሚመጡት ፕለጊኖች ውስጥ ስለምታገኙዋቸው አትቸገሩም ብዬ ነው ማሰበው። እንግዲህ በተቻለ መጠን እስካሁን ከዚህ በፊት ያልሰራሁትን ሚውዚክ ስታይል ነው ዛሬ ለማሳየት ተሞከርኩት። ምናልባት እዚህ ባያችሁት ነገር ላይ ምናልባት ግራ የገባችሁ ነገር ይበልጥ አንደርስታንድ ማድረግ የፈለጋችሁት ነገርም ካለ ኮሜንት ሴክሽኑ ላይ ጥያቄያችሁ ማቅረብ ትችላላችሁ። እንዲሁም ደግሞ ፈርዘር ዲስከስ ለማድረግ ለማውራት ይበልጥ የሚመች ፕላትፎርም ቴሌግራም ላይ ስላለ ኦሬዲ የቪዲዮ ዲስክሪፕሽኑ ጋር በማስቀምጥላችሁ ሊንክ የቴሌግራም ቻናል ጆይን ማድረግ ትችላላችሁ። ያላችሁን ጥያቄዎች ከማቅረብ ወደ ኋላ አትበሉ። ቪዲዮ ከተቀማችሁ ደግሞ ላይክ አርጉ፣ ሰብስክራይብ ደግሞ በማድረግ ኔክስት የሚመጡ ቱቶሪያሎችንም እንዳይመልጧችሁ ቻናሉ ጋር ኮኔክት ማድረግ ትችላላችሁ። እንዲሁም ደግሞ አሪፍ ነው ለሌላም ሰው ይጠቅማል ብላችሁ ደግሞ ምታስቡት ከሆነ ለሌላ ሼር ማድረግ ደግሞ አትርሱ። በቀጣይ ቪዲዮዎች ደግሞ እስከምንገናኝ ሰላም ሁኑልኝ።